ሰላም ጤና ይስጥልኝ የተከበራችሁ እና የተወደዳችሁ በሀገር ውስጥም ሆነ ከሀገር ውጭ የምትገኙ ቤተሰቦቼ እንደምን አላችሁ? ይህ ጥቁር ሰው ዩቲዩብ ነው። በዚህ የዩቲዩብ ቻናሌ ስለ ሀገራችን እንዲሁም ስለ ሀገር ባለውለታዎች እያነሳን ያወቅነውን እናሳውቃለን። ዓለም ታሪካችንን እንዳናውቅና በራሳችን ተስፋ እንድንቆርጥ የደበቀብንና የሰወረብንን ማንነታችንን የአባቶቻችንን ጥበብ ካለበት አውጥተን እንገልጽበታለን እንማማርበታለን። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ ጋብዝኳችሁ። በመድራችን የታሪክ ሂደት ውስጥ ሚስጥር ሆኖ ከቆዩት ነገሮች መካከል አንዱና ዋነኛው የጥንታዊ ስልጣኔ መሰረት ነው። 7000 እና ከዛ በላይ የእድሜ ባለጠጋ የሆነችው ኢትዮጵያ ከዘመኑ እጅግ የረቀቀና የላቀ ስልጣኔ ባለቤት ነበረች። የሰው ልጅ ጥንታዊ ስልጣኔ ምንጩ ከየት እንደሆነና እድገቱና አሁንስ እስካለበት ዘመን ድረስ ስላለው ስርጭት መልስ ለማግኘትና መልስ ለመስጠት ባለፉት በርካታ ሺህ ዘመናት የተለያዩ ጥናቶች ተደርገዋል። ብዙ ቢሊዮን ዶላር የፈሰሱባቸው የአርኪኦሎጂ፣ የኤትሮሎጂ፣ የጂኦሎጂና የፔንዱዋል ትሮፖሎጂ የፍልስፍና ጥናቶች ተደርገዋል። በእነዚህ ጥናቶች አማካኝነት በግብጽና በአንዳንድ የአፍሪካ ሀገራት፣ በአትላንቲክ፣ በሩቅ ምስራቅ ሀገራት፣ በደቡብና በሰሜን አሜሪካ፣ በጥንት ባቢሎን፣ በኤዥያና በተቀሩት የምድራችን ክፍሎች በቁፋሮ የተገኙ የአርኪኦሎጂና የፒዮሎ አትሮሎጂክ መረጃዎች የዓለማችን የታሪክ ሚዛን የሚለውጥ ፍንጭ ሊያገኙ ችለዋል። እነዚህ ፍንጮች እንደሚያመለክቱት ሀገራችን ኢትዮጵያ ምድረ ቀደምት ነች። የሰው ዘር መገኛ፣ የስልጣኔ ሁሉ መነሻ ምድረ ቀደምት ኢትዮጵያ። ስነ መንግስት፣ ስነ ከዋክብት፣ የዘመን አቆጣጠር፣ ስነ ህክምና፣ ግብርና፣ የጨርቃጨርቅ ስራዎች፣ የባህር ላይ ጉዞ፣ የስነ ህንፃ ግንባታ፣ ፍልስፍናና ኪነ ጥበብ በእነዚህ ሁሉ ዘርፎች ከተቀረው ዓለም ቀድማ ስልጣኔን የወለደች ምድረ ቀደምት ኢትዮጵያ። የዚህን ሁሉ ስልጣኔ መሰረት የሆኑ ጥበቦችና መረጃዎችን ለማግኘት ታዲያ ለዘመናት የተለያዩ ጥቃቶች በቢጻታውያን ደርሰውባታል። ቅርሶች፣ መጻሕፍትና ገዳማት ተመዝብረዋል፣ ተቃጥለዋል፣ እንዲሁም ተበርዘዋል። ይህንን በኢትዮጵያ የተቃጣውን ጥቃት ለማቆምና ቅርሶችን ሸሽጎ ከትውልድ ወደ ትውልድ ለማሸጋገር አያቶቻችን ከተጠቀሙባቸው ጥበቦች አንዱ መሰውር ይባላል። መሰውር አንድ ግለሰብንም ሆነ ቅርሶችን፣ መጻሕፍትን፣ መገልገያ መሳሪያዎችን፣ ሐውልቶችን፣ ገዳማትና ከተሞችን ከማንኛውም የሰው እይታ ለመሰወር የሚገለገሉበት ጥንታዊ ምስጢራዊ ጥበብ ነው። ይህን ጥበብ በመጠቀም አያቶቻችን በርካታ ምስጢራት የያዙ ቅርሶችን፣ ከተሞችንና ታሪኮችን ከሰው እይታ በመሰወር ከጥፋት ታድገዋል። ይህንን ጥበብ ምንም እንኳን የሀገራችን ሰው በአድ አምልኮ ነው ብሎ ገሸሽ ቢያደርገውም ምዕራባውያኑ ግን አዲስ ቴክኖሎጂ ፈብርከዋል። ይህ ዘመናዊ መሳሪያ ክሎኪንግ ዲቫይስ ይሰኛል። ዛሬ አዲስ የፈጠራ ውጤት ተደርገው በምዕራባውያኑ ዓለም ላይ ሲንቆለጳጰሱ የምናያቸው ቴክኖሎጂ ውጤቶች ጥንት በኢትዮጵያ ውስጥ በአንድም ይሁን በሌላ መንገድ ይተገበሩ ነበር። ለዚህም አንዱ ማሳያ ክሎኪንግ ዲቫይስ ነው። ክሎኪንግ ዲቫይስ ልክ እንደኛ የመሰውር ጥበብ የጦር ጀቶችን፣ ታንኮችንና ወታደሮችን ከጠላት እይታ ለመሰወር የሚያስችል በእንግሊዝና በአሜሪካ ባለሙያዎች የተፈበረከ የቴክኖሎጂ ውጤት ነው። በቅርቡም የጃፓን ሊቀ ጠበብቶች ይህንን መሳሪያ ፋብሪካው ውጤታማ ሙከራ ማድረግ ችለዋል። Was once something that belonged only to science fiction, but now Japanese researchers have created technology that's the first step towards making objects invisible. Cloaking device በአውሮፓውያኑ የዘመን አቆጣጠር በ2009 ዓ.ም እንግሊዝ ውስጥ በሳይንስና ሙከራ ከመረጋገጡ በፊት
የምዕራቡ ዓለም የፊልም ተቋም አፈ ታሪክ እንደሆነ ብቻ ነበር የሚያውቀው። ለአብነትም ያህል ሃሪ ፖተር የሚለውን ፊልም ማንሳት ይቻላል። My body's gone. Weapons officer, commence fire. Gone. They have the cloaking device. Quickly, compute enemy course from last position and open fire. Yes, sir. Salute, how about 318 Mark 7. እንግዲህ የሚያስደንቀው ነገር የፊልም ጥበብ ብቻ ሳይሆን ምዕራባውያን ገና ልብስ ሳይለብሱ ጥንታውያን ኢትዮጵያውያን ግን መንደርና ከተማን ይሰውሩ ነበር። ይህንንም ጥበብ ተጠቅመው በኢትዮጵያ በአራቱም አቅጣጫ የሚገኙ ምስጢራዊ ሐውልቶች የተከማቹባቸው ግዙፍና አንድ ወጥ ፒራሚድ እንደሰወሩ የሚያስረዱ ጥንታዊ መጻሕፍት አሉ። ሀገራችን ኢትዮጵያ ውስጥ ጋራ ዓለም ያልዳሰሳቸው እጹብ ድንቅ ጥበቦች አሉ። ጥንታዊ የሆኑት የአያቶቻችንን ጥበብ በማጥናት በመመርመርና እንዲሁም በመተግበር የነገዋን ኢትዮጵያ ሀያል እናድርግ ይያልኩኝ። እኔም የዛሬውን ፕሮግራሜን በዚያው አበቃው። በሌላ በአዲስ ፕሮግራም እስከምንገናኝ ድረስ ቸርን ሰንብት።